ሰላም እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ በሉዓላዊ ትውልድ ቤተሰብ የወጣቶችና የሴቶች አገልግሎት ነው። ውድ ተመልካቾቻችን እንግዲህ በዚህ በሚተላለፈው የቤተሰብ ፕሮግራም ለረጅም ጊዜ ስለ ወሲብ ግንኙነት ስንማር ነው የቆየነው። ዛሬ ደግሞ የወሲብ ምስጢር ከሚለው ሶስተኛውን ክፍል ነው የምንማረው። አብራችሁን እንድትቆዩ ከጌታ ማዕድ ደግሞ አብረን እንድንካፈል ጋብዛችኋለሁ። ባለፈው ተከታታይ ሳምንቶች ሁለት ሳምንቶች መተው ስለሚል ነበረ የተማርነው። መተው የመለኮት ባህሪ እንደሆነ ተመልክተናል። እንደገና ደግሞ ሰዎች ባልና ሚስቶች በትዳራቸው ውስጥ ወደ አንድነት ለመምጣት ለመጣበቅ ወንድም ሴትም ብዙ የሚተዋቸው ነገሮች እንዳሉ ተመልክተናል። አንዱ ከሚተዋቸው ውስጥ ወላጆቻቸውን ነው፣ ጓደኞቻቸውን ነው። እንደገና ደግሞ እኔ የሚሉት እንኳን ራሳቸውን ማንነታቸውን ሳይቀር መተው እንደሚገባቸው ተመልክተናል። ዛሬ የምንመለከተው ከዛው ቀጥለን ነው፣ በመተው ውስጥ ነው ያለነው። የቀደመውን የህይወት ልምምድ መተው። ባሳለፈው የህይወት ልምምድ በጣም በቃ ይደሰታል። እንደው ሲናገረው ሁሉ በጣም ደስ ይለዋል፣ ይኩራራበታል። አንዳንዱ ደግሞ ባለፈበት የህይወት ልምምድ ትዝታውን ሲያስታውሰው ያፍርበታል፣ መናገርም አይፈልግም። አንዳንዱ ደግሞ ሁለቱንም ይዟል፣ የሚያፍርበትንም ደግሞ የማያፍርበትን የህይወት ልምምድ ይዟል። ማንኛውንም የህይወት ልምምድ በጋብቻ መካከል ገብቶ በሁለቱ የፍቅር ህብረት መሃል እንቅፋት ሊሆን የሚችል ካለ ምን መሆን አለበት? መተው አለበት ማለት ነው። በፊልጵስዩስ 3:13 ላይ እንደዚህ የሚል ቃል ተጽፏል። ወንድሞች ሆይ እኔ ገና እንዳልያዝኩት ቆጥራለሁ፣ ነገር ግን አንድ ነገር አድርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። አሁን ጳውሎስ እዚህ ላይ የህይወት ልምምዱን ያለፈበትን ነገር መተው እንዳለበትና የሚተውበትን መንገድ ነው የነገረን። ያለፈውን ምን ያረኳለ እየረሳው፣ በፊቴ ግን አዲስ ነገር አለ፣ እግዚአብሔር አዲስ ህይወት አስቀምጧል፣ በጣም መልካም ነገር አለ፣ እሱን ለመያዝ እዘረጋለሁ ነው የሚለው። ለመሆኑ ጳውሎስ እንደው ከምናቀው እኛ በፊት በልጅነቱ ያሳለፈውን ህይወት አናቅ፣ ነገር ግን አሁን ከምናቀው እንኳን ላስታውስ ቢል እስጢፋኖስ ሲገደል ተባባሪ ነበረ፣ አብሮ አዳሚ ነበረ። እሱም ብቻ ሳይሆን ብዙዎችን እያስጨነቀ ወደ ወህኒ እየጣለ ያሰቃየ ነበር እና እንደው ያለፈውን ያንን ላስታውስ ብሎ በቃ እያስታወሰው ቢኖር እኔ እኮ ነፍሰ ገዳይ ነኝ፣ እኔ እኮ እንደዚህ ነኝ እያለ በዛ በእስጢፋኖስ መሞት ራሱን እየወቀሰ ቢኖር፣ ወይም ደግሞ እስር ቤት በጣላቸው በአሰቃያቸው ሰዎች ህይወትም እንኳን ያደረገውን ነገር እያሰበ ራሱን ቢወቅስ አዲሱን እግዚአብሔር ያዘጋጀለትን የምህረትና የይቅርታ ህይወት እዛ ውስጥ ያለውን አዲሱን ነገር ለመለማመድ ይቸገራል። ስለዚህ ምን አለ ጳውሎስ? አለ እኔ አሮጌውን ምን አረጌ ድሮውን ያለፈውን ተውና አዲሱን ለመያዝ ግን እጄን እዘረጋለሁ አለ። ስለዚህ ተመልከቱ፣ ጳውሎስ ምንድን ነው ምሳሌያችን ነው። የመተው የቀደመውን ህይወት የመተው ምሳሌ ነው። አንዳንዶች ሴቶች በልጅነታቸው ባሳለፉት ህይወት በጣም የተጎዱ አሉ እና በዛ በመጎዳታቸው ምክንያት ደግሞ በውስጣቸው ያስቀመጡት አሉታዊ የሆነ ትዝታ፣ አሉታዊ ስሜትን የሚቀሰቅስ ትዝታ አለ። ወንዶችም ደግሞ እንደዚሁ አሁን ወደ ጋብቻ በሚመጡበት ጊዜ እነዚህ ሴቶችም ሆኑ ወንዶች ነፃ ካልወጡ ወይንም ደግሞ ካልተፈወሱ ማለት ነፃ ካልወጡ እና ካልተፈወሱ በስተቀር ምን ይሆናል መሰላችሁ? ያንን ትዝታ ይዘው ወደ ጋብቻ በሚመጡበት ጊዜ በጋብቻ ህብረትና አንድነታቸው ላይ ችግር ይፈጥራል፣ ተጽዕኖ ያሳድራል። ስለዚህ ምንድን ነው ማድረግ ያለባቸው እነዚህ ሰዎች ብለን ብንል ያለፉበትን ትዝታ መተው አለባቸው። ለምሳሌ አንዲት ሴት በልጅነቷ ብትደፈር ብለን ብንል አሁን ያ የተደፈረችበት መደፈር በእሷ ውስጥ ያስቀመጠው ክፉ ትዝታ አለ። በምታስበው ጊዜ የምትጠላው የምታፍርበት እና የማትፈልገው እንዲነሳ የማትፈልገው ነገር ሆኖ በውስጧ ተቀብሮ ተቀምጧል። ወደ ትዳር ስትመጣ ከባሏ ጋራ በሚኖራት የወሲብ ግንኙነት ወይም ደግሞ ባሏን እንደ ባል ለማየት እንደ ወንድ ለማየት ልትቸገር ትችላለች። አንድ ችግር እንኳን ቢነሳ ወደዛ ጋር እየሄደች
ወደዛ ወንዶች ድሮም እንደዚሁ ናቸው የሚል አስተሳሰብና አመለካከት ስለባሏ ልትስት ይችላልች። ወንድም ቢሆን ደግሞ እንደዚሁ ባለፈበት ትዝታው መጥፎ ትዝታው ሴት ከርታው ቢሆን በጣም የወደዳት ሴት አትበርብራው ቢሆን ወይም የተለያየ ጉዳት አድርሳበት ቢሆን አሁን ወደ ትዳሩ ሲመጣ ያንን የቀደመው ልምምዱን ይዞ በሚመጣበት ጊዜ አንድ ትንሽ ነገር እንኳን ሲፈጠር ይችም እንዲሆናል ይችም ነገ ጥላልት ትችላለች ይችም ልትከዳኝ ትችላለች ይችም እንደዛ ብሎ በዛች ሴት መልክ በማየት በመካከላቸው ምን ሊሆን ይችላል ይሄ ያለፈው ትዝታቸው ማለት ነው ገብቶ ለመጣበቃቸው ችግር ሊፈጠር ይችላል ምንም ጥያቄ የለውም ስለዚህ ምን ማድረግ አለባቸው ጳውሎስ ልክ የኋላውን ትቼ ያለፈውን ትቼ አዲሱን ነው የሚይዘው ለመያዝ ነው በዛረጋው እንደሚል ያለፈውን መተው አለባቸው ያለፈውን መተው ቀላል ነገር አይደለም በራስ ጥረት የሚቻል አይደለም በእውቀት በጥበብ የሚሆን ነገር አይደለም ቢሆን ኖሮ በጣም ጥሩ ነበር ነገር ግን አይሆንም ያለፈውን ለመተው ያለፈውን እንዳለ እስከ ህመም እስከ ችግር ይዞ ወደ ጌታ መሄድ ያስፈልጋል ጌታ ሆይ በዚህ ባለፍኩበት ጊዜ ውስጥ የተጎዳሁትን ጉዳቴን ፈውሰኝ በዚህ ባለፍኩበት ሁኔታ ውስጥ የነበረውን በህይወቴ ውስጥ የተቀመጠው ነገር በሙሉ ጠርጋ አውጣልኝ ብሎ ወደ ክርስቶስ ኢየሱስ መሄድ ያስፈልጋል። ምናልባትም በዛን ጊዜ በጉዳት ጊዜ ከዛ ጉዳት ጋር የተያዘ የክፉ መንፈስም እንኳን ካለ መገሰጽና ነፃ በመውጣት ከዛ መላቀቅ ያስፈልጋል ማለት ነው። ሌላው አንዱ የሚለማመዱት ችግር አሁን ለምሳሌ ባለፈው ህይወታቸው ወንዶች ራሳቸውን በማርካት ሴቶችም ደግሞ ራሳቸውን በራሳቸው በማርካት እንዲህ አይነት ልምምድ ሊኖራቸው ይችላል። አሁን ይሄን ልምምዳቸውን ይዘው ነው ወደዚህ ወደ ጋብቻ የሚመጡት ማለት ነው። ከዚህ ልምምዳቸው ነፃ ካልወጡ በስተቀር በጋብቻ ህይወታቸው በተለይም ደግሞ በወሲብ ግንኙነታቸው ውስጥ ወደ መካከል በመግባት ምን ይሆናል ማለት ነው? ምን ይሆናል? ባል ሚስቱ ያለች ራሱን በማርካት ሚስትም ደግሞ ራሷን በራሷ በማርካት በወሲብ ግንኙነታቸው ውስጥ ችግር ሊፈጥርባቸው ይችላል። ስለዚህ የቀደመውን የህይወት ልምምዳቸውን መተው አለባቸው። በመጀመሪያ እንግዲህ የቀደመውን የህይወት ልምምድ ለመተው የተለማመድኩት ምንድን ነው ብሎ ቁጭ ብሎ ራስን መመርመር ያስፈልጋል። እኔ ለወሲብ ግንኙነት እንቅፋት የሚሆን ለመጣበቃችን ለአንድነታችን እንቅፋት የሚሆን ነገር ምን ተለማምጃለሁ? ስለዚህ አሁን ልተወው የሚያስፈልገኝ ምንድን ነው ብሎ በመጀመሪያ ደረጃ መለየት ያስፈልጋል። አንዳንዱ ቅድም እንዳልኳቸው በቀላሉ ማይሄድ ሊሆን ይችላል። እና ግን የሚያጣብቃቸው እግዚአብሔር መካከለኛ እስከሆነ ድረስ ባለፈው ሳምንት ደግሞ ምን ተባብለና ድብቅነትን መተው። ይሄን ድብቅነትን ለመተው በመጀመሪያ ደረጃ ምንድነው መሆን ያለበት መሰላቸው? ከጋብቻ በፊት እውነቱን መነጋገር እውነቱን ተነጋግሮ ግልጽ በግልጽ ይሄንን ያሉበትን አሁን የሚቸገሩበትን በፊት ተቸግረው ያሉበትን ሁኔታ ግልጽ በግልጽ መነጋገር በጣም አስፈላጊ ነው። እርግጥ በድብቅነትን መተው እርግጥ ቀላል አይደለም። ምክንያቱም በተለይ ያን ጊዜ የፍቅር ጊዜ ስለሆነ ይሄንን ነገር ብናገር ምናልባት ብትንቀኝስ ብትተወኝስ ወይም ደግሞ አንዳንዱ ልክ መናገር ሲጀምር ሌላው መንቀፍ ይጀምራል መኮነን ይጀምራል መውቀስ ይጀምራል ያን ጊዜ እንደውም የበለጠ ያ ሰው የተከፈተ ግልጽ የሆነ መሄድተውና እየተደበቀ ይመጣል ማለት ነው። በተለይ እዚህ የቀደመውን ህይወት ለመተው ላይ ግልጽነት በጣም አስፈላጊ ነው። በግልጽ ለምን ወንድ ችግሩን ለሚስቱ ነግሮ አብረው መጸለይ ይችላሉ። ከናንተ ሁለቱ በምድር በሚስማሙበት እግዚአብሔር በሰማይ ያደርጋዋል ይስማቸዋል ስለሚል እግዚአብሔር ቃል ተመልከቱ ብቻውን ከመታገል ብቻውን ከመትታገል ሁለቱ ተነጋግረው እኔ እኮ ይሄን ችግር አሳልፌያለሁ በዚህ በዚህ ውስጥ እንዲሆኛለሁና አሁን ይሄ ችግር በጋብቻ ህይወቴ ውስጥ መጥቶ እንዲያደፈርስ የጋብቻ ህይወቴን አልፈልግም ስለዚህ ምን ማድረግ አለብኝ ወደሚል መምጣት አለባቸው። አብረው መጸለይ መቻል አለባቸው። ባለፈው ጊዜ አንዲት ልጅ ሳማክር በጣም ብልህ አስተሳሰብ ያላት ሴት እንደሆነች ተረዳ። ምን አለችኝ?
እኔ ያለፍኩበት ህይወት ለመመደ አሁን በጣም ጮኛይም በጣም ወድጃለሁ በጣም ግን ዲያገባኝ መፈልጋለሁ ከሱ ጋር ህብረት ማረግና ትዳር መመስረት ፈልጋለሁ ግን አለችኝ ያለፈው የህይወት ለመመደ ይዤው የምገባ ወደ ትዳሬ ትዳሬን ያበላሽብኝ ሆን በየፈራለሁ እንዴት አይነት ጥበብ የተሞላው ማስተዋል ነው መሰላችሁ አሁን እቺ ሰው ምንም አይነት ምክር ለመቀበልም ቢሆን ወይም ደግሞ ከጮኛዋ ጋር ሆና ወደፊት ችግር በሚመጣባት ጊዜ ካገባቸው በኋላ ከባሏ ጋር ሆና ይሄንን ችግሯን ለመነጋገር የተዘጋጀች ናት ምንም እንቅፋት የላትም ማለት እኔ ጋር መጣ ይሄን ማለት እስከቻለች ድረስ ለመግለጥ ፈቃደኛ የሆነች ሴት ናት ስለዚህ ድብቅነትን ትቶ የቀደመውን ህይወት ምን ይመስል እንደነበረ መነጋገር በኋላ ለሚኖራቸው የአንድነት ጉዞ በኋላ ለሚኖራቸው የመጣበቅ ጉዞ ችግራቸውን ያቀልልላቸዋል ማለት ነው እንግዲህ ለምንድን ነው የሚነጋገሩ እነዚህ አዳዲስ ልምዶቹ የቀደመው የሚያበላሻቸው አዳዲስ ልምዶቹ ምንድን ናቸው እግዚአብሔር በፊታቸው ይዘረጋላቸው ጳውሎስ ምን ይላል ያነተዋል አዲሱ ለመያዝ ይዘረጋለው ይሄ አዲሱ ለጳውሎስ ምን ነበረ ምን ተዘርዝሮ ያልቃል የእግዚአብሔር ቃል ሕያው መሆን መከፈት እስኪ ተመልከቱ የእግዚአብሔር ጓደኛ መሆን የልቡን ማዳመጥ እስከ ሶስተኛው ሰማይ ድረስ መነጠቅ ምስጢራትን መረዳት ስለ ወንጌል በቃ በወንጌል ውስጥ ያለውን በቤተ ክርስቲያን በዘመናት ውስጥ ተደብቆ የነበረው ምስጢር መግለጥ ምኑን ዘርዝረን እንጨርሳለን ጳውሎስ እኮ ያንን አሮጌውን ባይተው ኖሮ ይህንን አዲሱን ለመያዝ እጁ ባዶ አይሆንም ነበረ ስለዚህ ምን አረጋ አራግፋለዋል በቃ በእኔ እጅ ውስጥ ምንም አይኖርም አዲሱን ነው የሚይዘው ባለትዳሮች ወደዚህ ስትመጡ ወደ ጋብቻ ስትመጡ ተውት የሚለው እግዚአብሔር ተውት የሚለው ምን እንድትይዙ አዘጋጅቶላችኋል ከፊታችሁ የተዘጋጀው መልካም ነገር ምንድን ነው ብለን ብንል ምኑ ቅጡ የትኛው ተዘርዝሮ ያልቃል የመጀመሪያው ነገር ቢኖር አንድነት መጣበቅ ይሄ እኮ ምስጢራዊ የመለኮት አሰራር ነው ማንም ሊረዳው የማይችል ሰው በመንፈሱ ብቻ የሚረዳው መረዳቱን እንኳን በቤተ ክርስቲያንና በክርስቶስ አድርጎ ያስቀመጠልንን ይሄንን መጣበቅ ከፊታችሁ ተቀምጧል ይሄ አለመተው ይሄንን ነው የሚያስቀርባችሁ ይሄን ያስቀርብናል ብላችሁ ማሰብ አለባችሁ አለመተው የሚያስቀርብ ነገር ብላችሁ ሌላውሳ በፍቅር ውስጥ መመላለስ በፍቅር ውስጥ አብራችሁ ማደግን ያስቀርባችኋል ይሄ ነው ያለው ከፊታችሁ የተዘረጋው ይሄ ነው ማለት ነው ሌላ ምንድን ነው ብለን ብንል በወሲብ ግንኙነታችሁ መርካት ስሜት ማርካት አይደለም ነገር ግን በወሲብ ግንኙነት መርካት ሁለንተናንም ሁሉ የሚያጠቃልል ነው በመንፈሳችሁ ያያይዛችኋል በነፍሳችሁ ያቆራኛችኋል በስጋ በቃ አሁን ጌታን ስናመልክ ኡፎይ ብለን ረክተን ስንመጣ ምናችን ነው ሳይረካ የሚቀረው ብለን እንደምንል በወሲብ መርካትም ከስሜት መርካት ጠለቅ ያለና ያለፈ ነው ስለዚህ ይህንን እግዚአብሔር ከፊታችሁ አስቀምጦላችኋል ከጉብዝና ሚስት ጋር ደስ ይበልህ በጥቷም ሁልጊዜ ታርካ የመርካትን ነገር እግዚአብሔር ከፊታችሁ አስቀምጦላችኋል ማለት ነው ስለዚህ ያን የቀደመውን ነገር ካልተዋችሁ እነዚህ አዳዲስ የሆኑ እግዚአብሔር ያስቀመጠላችሁን ነገር ልትይዙ አትችሉ ሌላስ በኑሮ መባረክ እግዚአብሔር ሊባርካችሁ ነው ከመርገም ሊያወጣችሁ ነው በእውነት በስኬት ውስጥ ሊያመላለሳችሁ ነው ሁለት መሆን ቀላል አይደለም በኑሮ ውስጥ ምንም ጥያቄ የለውም ግን ሁለት ሆኖ ደግሞ መባረክ የሁለት ሰው ጥፍ በረከት ነው አንድነት መምጣት ማለት ነው ሁለት ሆኖ በመርገም ውስጥ መሄድ ማለት ደግሞ አንድ ሰው ከሚረገመው የበለጠ መርገም መሸከም ማለት ነው ስለዚህ እግዚአብሔር ምን አዘጋጅቷል የተትረፈረፈ ህይወትን በረከትን በኑሮ መባረክን አስቀምጦላችኋል እምትይዙ ባዶ እጃችሁን መሆን መተው አለባችሁ የቀደመ ልምምድ የቀደመ ህይወት የቀደመ ትዝታ ምን መሆን አለበት መቅረት አለበት ማለት ነው በልጆች ሊባርካችሁ ልጆቻችሁን ተተኪ ዘጋ አድርጋችሁ እንድታወጡ እግዚአብሔር ሊባርካችሁ እግዚአብሔር ይህንንና ያንን የመሳሰሉትን በረከቶች በፊታችሁ አስቀምጧል በእድሜ ሊባርካችሁ በተለያዩ በረከቶች በጸጋ ሊባርካችሁ በሞገስ ሊባርካችሁ እግዚአብሔር ያስቀመጠውን ከፊታችሁ ያለውን በረከት ለመያዝ የቀደመውን የህይወት ልምምድ
መተው ምን እኮ በጣም የህይወት ለመመደን ወደዋለሁ እና የህይወት ለመመደን በትወደው ለመመድሽን በትወጀው ያ የምትወዱት የህይወት ለመመድ መጥቶ በእናንተና በትዳራችሁ መካከል በእናንተና በእግዚአብሔር መካከል የሚጋባ ከሆነ ምን ይጠቅማችኋል? ስለዚህ የሚጠቅመው ሆነ የማይጠቅመው የቀደመው ነገር አልፎ አዲሱ መጠቃት አለበት። እርግጥ የቀደመው ህይወት ለመንበት እንደ እግዚአብሔር ቃል ከሆነ መሰረት ይሆናል። ለጋብቻችሁ መሰረት ይሆናል። ለጋብቻችሁ ብርታት ይሆናል። ካልሆነ ግን መቅረት አለበት። ሌላ ባልና ሚስቶች የሚተውት ነገር ቢኖር ምንድነው? ክፉ ባህሪ አመል መተው አለባቸው። እስራኤል ይገርማቸዋል። በእግዚአብሔር ቃል ውስጥ መገለጥ ሲገባት በኢሳይያስ 2:6 ላይ ህዝቡም ያዕቆብን ቤት ትተሃልና ይቅርታ ህዝብህን ያዕቆብን ቤት ትተሃልና እግዚአብሔርን ነው እንደዚህ የሚሉት ይኸውም የተውክበት ምክንያት ይላል የምስራቅ ሰዎችን አመል ስለተሞሉ እንደ ፍልስጤምም ሟርተኞች ስለሆኑ ከባዕድ ልጆችም ጋር ስለተባበሩ ነው ይላል። አንተ ተውካቸው። የተውካቸው ምክንያት ምንድን ነው? የምስራቅን ሰዎች አመል ስለተሞሉ። የቀደመው ክፉ ባህሪ፣ የስጋ ባህሪ በሁላችን ውስጥ በወንድ ውስጥ አለ፣ በሴቷ ውስጥ አለ። አጎልብቶን አሳድጎናል። አንዳንዱ ወደ ጌታ ከመጣ ሊሆን ይችላል ጌታን ያገኘው። አንዳንዱ ገና ከጎለበተ በኋላ ነው ጌታን የሚያገኘው። ያ ክፉ አመል በውስጡ ገብቶ ስፍራ ይዟል። ስለዚህ ወደ ጋብቻ ሲመጡ ባይመጡም እንኳን በጌታ በሚኖሩበት ጊዜ ይህንን አመል ወይም ይህንን ባህሪ መተው አስፈላጊ ነው። ይህ አመል ጋብቻን ሊያፈርስ የሚችል ነው። እንደውም በመጽሐፍ ቅዱስ ውስጥ የስጋ ስራም የተገለጡ ናቸው ይላል እና ይዘረዝራቸዋል። እነዚህ የስጋ ስራዎች ጎልብተው በእያንዳንዱ ውስጥ አሉ ማለት ነው። ስለዚህ በባል ውስጥ አንዱ አመል ይገለጣል። ምናልባት ክፋት ሊሆን ይችላል፣ በሱ ውስጥ የሚገለጠው ቅናት ሊሆን ይችላል። በሷ ውስጥ ደግሞ የሚገለጠው ምናልባት ተሳዳቢነት ሊሆን ይችላል፣ ነገረኛነት፣ ሟርተኝነት፣ እነዚህን የመሳሰሉ አለመታዘዝ ሊሆን ይችላል። ስለዚህ እነዚህ ክፉ አመሎች ናቸው። ምን የሚያደርጉ በጋብቻ መካከል ገብተው እንቅፋት የሚፈጥሩ ምን ማድረግ አለባቸው? መተው አለባቸው ማለት ነው። አማኞች ክርስቲያኖች በጋብቻቸውም ውስጥ ሆነ ከጋብቻ ውጪ እነዚህን አመሎች ለመተው የሁለተኛ ጴጥሮስ መልእክት ውስጥ እንደዚህ የሚል ተጽፏል፣ 1:5-7። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ ላይ በጎነትን ጨምሮ፣ ከዛ በበጎነት እውቀትን፣ በእውቀትም ራስን መግዛት፣ ራስንም መግዛት መጽናትን፣ በመጽናትም የወንድማ እግዚአብሔርን መምሰል፣ የወንድማማችነት መዋደድ፣ በወንድማማችነት መዋደድ ላይ ፍቅርን ጨምሩ ይላልና ለይቼ ለውቼ ሳወጣቸው ምን ምንድን ናቸው ብዬ ስል ትጋት፣ እምነት፣ በጎነት፣ እውቀት፣ ራስን መግዛት፣ መጽናት፣ እግዚአብሔርን መምሰል፣ የወንድማማችነት መዋደድና ፍቅር ይላቸው። እነዚህ ናቸው። እነዚህ የሆኑ ነገሮችን ወደ ህይወታቸው በሚያስገቡበት ጊዜ ክርስቲያኖች እነዛ ክፉ አመሎች፣ ክፉ ባህሪ የነበሩት በሙሉ ምን ይሆናሉ? ለእነዚህ መልካም የመንፈስ ቅዱስ ባህሪ ለሆኑት ምን እያደረጉ ይሄዳሉ? ስፍራ እየለቀቁላቸው ይሄዳሉ። ወይም አንዱ ሲተከል ሌላው ይነቀላል ማለት ነው። ወይም አንዱ ሲለመልም፣ መልካም የሆነው ሲለመልም፣ ክፉ የነበረው ይደርቃል። እንዴት ነው ይሄንን ክፉ አመል ክርስቲያኖች በበጎ የሚተውት? መቼም ብንችል ሁላችንም ዛሬ ባልና ሚስቶችን ቢሆኑ ቁጭ ብለው ባንቺ ውስጥ ያለው ክፉ ይሄ አመልሽ ነው፣ ባንተ ውስጥ ደግሞ ይሄ ነው፣ በቃ ከዚህ በኋላ ይሄን ነቅለን ይሄን እንትከል ብለው መትከል ቢችሉ ኖሮ እጅግ በጣም መልካም ነበረ። ሁሉም በቃ መልካም በሆነ ባህሪና አመል ይገለጥ ነበረ። እርግጥ ነው ይነቀላል። ነገር ግን የሚነቀልበት መንገድ ምንድን ነው ብለን ብንሄድ የክርስቶስ ኢየሱስ መስቀል። እያንዳንዱ ከጌታ ከኢየሱስ ክርስቶስ ጋር ባለው ህብረት ውስጥ መስቀሉን ተሸክሞ ሲሄድ ምን ይሆናል ብለን ብንል እያንዳንዱ ምኞቱን ክፉ ነው፣ የኔ ነው፣ አመሌ ነው፣ ባህሬ ነው፣ እንዲህ ሳያረጉኝ እንዲህ አልሆንም ብሎ የሚለውን ነገር ምን ያደርጋል? በመስቀል ውስጥ ይተወዋል።
እንግዲህ ችግሩ ምንድነው? የመስቀልን መንገድ መምረጥ መፈለጉ ነው። የመስቀል መንገድ መምረጥ የሚችል ሰው በቀላሉ ከክፉ አመሉ ባህሪው እየተወ የጽድቅን እየተካ ከሚስቱ ወይም ከትዳር ጓደኛው ጋራ ሊኖር ሊያጣብቀው የሚችለውን ባህሪ በቀላሉ ይዛል ማለት ነው። እንግዲህ ደግሞ አሁን አንዱ ብቻ ሲይዝ መልካም እንደሚሆን ሁሉ ሁለቱማ በሚይዙበት ጊዜ ሁለቱም ክፉ ባህሪያቸውን አመላቸውን እየተቡ ስለሚሄዱ በጋብቻ ህብረታቸው መካከል የሚገባ ነገር የለም። ክፉም ባህሪ ታቃላችሁ ጥቅጥቅ ያስነሳል፣ መጣላትን ያስነሳል፣ መኮራረፍን ያመጣል፣ የተለያዩ አሉታዊ ነገሮችን ስለሚያመጣ እነዚህ በቀላሉ የወሲብ ግንኙነታቸው ላይ ተጽዕኖ የሚያደርጉ ይሆናሉ ማለት ነው። ስለዚህ አመላቸውን መተው አለባቸው። ሌላ የሚተወው ነገር ባህላዊ አመለካከቶች ናቸው። መቼም ክርስቲያን ባህሉ ሰማያዊ ነው፣ መጽሐፍ ቅዱሳዊ ነው። ባህሉም ደግሞ የተመሰረተው በእግዚአብሔር ቃል ላይ ነው። ይህን እናውቃለን። እስራኤላውያኖች በግብፅ ኖረው የግብፅን ባህል ከያዙ በኋላ እግዚአብሔር ወደ ተስፋይቱ ምድር ሲያስገባቸው ከነ ግብፅ ባህል አላስገባቸውም። ነገር ግን በምድረ በዳ ውስጥ ምን አረጋቸው? የመንግስቱን ባህል ቃሉን በመስጠት ስርዓቱን ፍርዱን በመስጠት የመንግስቱን ባህል ሰጣቸው። እውነት ነው ይሄ። አሁን እኛ ያመንን ክርስቲያኖች የጋብቻ ባህላችን የእግዚአብሔር ቃል ላይ መሰረት ያደረገ ሊሆን ይገባዋል። እርስ በርስ በሚኖር ግንኙነት ቢሆን እንደገና ስለ ገንዘብ አያያዝ አጠቃቀም ቢሆን፣ ስለ ጓደኞች ከዚህ በፊት ስላላቸው፣ ስለ ወላጆች ቢሆን፣ ስለ ማንኛውም ልንተው ስለሚገባውና ልንይዘው እንኳን ስለሚገባው ነገሮች በሙሉ መሰረት መሆን ያለበት የእግዚአብሔር ቃል ነው። ስለዚህ እነዚህ ባህላዊ አመለካከቶች ወንድ እንዲህ አድርጋል እንዴ ሴት እንዲህ ናት እንዴ የሚሉ ባህላዊ አመለካከቶች በእግዚአብሔር ቃል እስካልተደገፉ ድረስ ልንተዋቸው ይገባል። ምክንያቱም ለመጣበቅ እንቅፋት ስለሚሆኑ ማለት ነው። እንግዲህ ተመልከቱ፣ አሁን መተው ቀላል ነገር ነው አይደለም? ዘርዝረን ስንመጣ መተው ከባድ ነው። ቢሆንም ግን ከእግዚአብሔር ጸጋ በላይ አይደለም። እግዚአብሔር በጸጋው ምን ያደርጋል? ያስችላል ማለት ነው። መተው ሰው አባትና እናቱን ባይተው ከሚስቱ ጋር ሊጣበቅ አይችልም። ሲተው ደግሞ ከሚስቱ ጋር ይጣበቃል። ሰው አባትና እናቱን ብቻ አይደለም፣ በኦሪት ዘፍጥረት ላይ ይሄ ይጀመር እንጂ የወደቀው ሰው ደግሞ እኔነቱን እንዲተው ተጠይቋል። እነዚህ ሁሉ በእኔነት ውስጥ የዘረዘር ናቸው፣ በማንነት ውስጥ የሚገለጡ ነገሮች ናቸው፣ እንዲተው የተጠየቁት ማለት ነው። እሺ ከዛ በኋላ ባልና ሚስቶች ይሄንን ከተው በኋላ በመተው ውስጥ ያለፉ ምንድነው የሚያደርጉት ብለን ብንል በመተው ውስጥ ያለፉ በፍቅር ይገናኛሉ። በፍቅር መገናኘት እግዚአብሔር ፍቅር ስለሆነ ህዝቡን የሚገናኘው በፍቅር ውስጥ ነው። ሲቀጣም እንኳን የሚገናኘን በፍቅር ውስጥ ሆኖ ነው እንጂ በጥላቻ ውስጥ ሆኖ አይደለም። ሲምረንም በፍቅር ውስጥ ማንኛውንም ነገር በህይወታችን ውስጥ እግዚአብሔር ወደኛ መጥቶ ሲገናኘን ሲያደርገው በፍቅር ውስጥ ነው ማለት ነው። ይህንንም በፍቅር ውስጥ ሲገናኝ እንደነበረ ገና ከፍጥረት መጀመሪያ ጀምሮ እንመለከታለን። ሰው ከእግዚአብሔር ጋር ነበረ። ሲለይ እንኳን ሲቀጣው እንኳን በፍቅር ውስጥ ሆኖ ነው ተስፋ ባለው የተስፋ ቃል የተገናኘው ማለት ነው። ጌታ ኢየሱስ ክርስቶስም አሁንም እንደዚሁ እኛን ሲገናኘን በፍቅር ውስጥ ሆኖ ነው። ይህም ፍቅር የተገለጠው በቀራንዮ በጎልጎታ ላይ ነው። አሁንም የሚወደኝ ቢኖር አለ ጌታ ኢየሱስ ክርስቶስ ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። በፍቅር ውስጥ ሆኖ እግዚአብሔር ይገናኘናል ማለት ነው። ለምንድን ነው እግዚአብሔር በፍቅር ውስጥ ይቅርታ፣ ምንድን ነው የሚሆነው እግዚአብሔር በፍቅር ውስጥ ሆኖ በሚገናኘን ጊዜ ብለን ብንል፣ ለእያንዳንዳችን ፍቅራችንን በመጀመሪያ ደረጃ ከእርሱ ጋር ያለንን ፍቅርም ሆነ በጋብቻ ውስጥ የሚኖረውን ፍቅር ምን ያደርገዋል? ትኩስ ያደርገዋል፣ ህያው ያደርገዋል። ተመልከቱ፣ ፍቅርን ያሳድገዋል። በፍቅር ውስጥ በሚገናኝበት ጊዜ ለእያንዳንዱ ለወንድ ሙላትን የወንድነት ሙላትን ብቃትን፣ ለሴት የሴትነት ሙላትን ብቃትን ይሰጣታል። ከዛስ በኋላ በመንፈስ ግለት ትኩሳት እንድናመልከው እንድንከተለው እግዚአብሔር ያደርጋል። የነፍስ እረፍትና ሰላምን ይሰጣል እግዚአብሔር በፍቅር ውስጥ። ከዛስ በኋላ የስጋ ጤንነት
ጤንነት እርካታ ይስማቸዋል እነዚህ እግዚአብሔርን በፍቅር ውስጥ የሚገናኙ ሰዎች ናቸው ሰዎች የሚታውናቸው እነዚህ ከላይ የተቀሰናቸው ነገሮች ሁሉ እየታው የሚመጡ ናቸው እግዚአብሔርን በፍቅር ውስጥ መገናኘት የሚችል የማይታውሳ የማይታው በጣም ብዙ ናቸው እጃቸው ውስጥ ብዙ ነገር ይዘዋል ብዙ ነገር ተሸክመዋል ብዙ ኮተት አለባቸው ስለ እግዚአብሔር ፍቅር ቢነገራቸው እንኳን ለመስማት እስከማይችሉ ድረስ ጆሮአቸው የፈዘዙ ናቸው እነዚህ ሰዎች እግዚአብሔርን በፍቅር ውስጥ ሊገናኙት አይችሉም እንግዲህ አስቡ ባላ ሚስቶች እየተው እንደመጡ አስቡ ወይም እናንተ ራሳችሁ እየተዋችሁ እንደምትመጡ ተመልከቱ ወይም በመተው ሂደት ውስጥ እንደምታልፉ ተመልከቱና ከዛ በኋላ ባልና ሚስት በሚገናኙበት ጊዜ ምንድነው የሚያደርጉት የፍቅር ህብረት የፍቅር ግንኙነት ነው የሚያረጉት ማለት ነው የፍቅር ህብረት ማለት ምን ማለት ነው ብለን ብንል ወይም የፍቅር ግንኙነት ምን ማለት ነው ብለን ብንል ሶስት ነገሮችን ላነሳ ወዳለሁ አንዱ ሚስት ባሏን በልቧ ውስጥ ወዳው አፍቅራው በልቧ ውስጥ ስታስበው ማለት ተሸከማው ማለት ስታስብ ስለሱ ስለ ፍቅር ስለ መልካምነት ስለ በጎነት ስለምታደርግለት ማንኛውም ስለሚሆነው ስለሚሆንለት ስለሚሳካለት ስኬ በልቧ ውስጥ ባሏን በፍቅር ማሰብ ማለት ያን ጊዜ ባሏን በፍቅር ተገናኘች ማለት ሌላው ደግሞ በቤታቸው ውስጥ በሚያግባባቸው ንግግር ተመልከቱ ሲነጋገሩ ሲጫወቱ የለት ኑሯቸውን ሲኖሩ በማንኛውም ሁኔታ ውስጥ በፍቅር ቃል መነካካት መልካም በሆነ ቃል መነካካት መገናኘት ማለት ነው ሌላው ሶስተኛው ደግሞ በፍቅር የወሲብ ግንኙነትን መፈጸም እንደዚህ ነገሮች ባልና ሚስቶች በፍቅር ተገናኝተዋል እንላለን በልባቸው ውስጥ ተገናኝተዋል በቃል ንግግራቸው ውስጥ በፍቅር ተገናኝተዋል እንደገና በአካላቸው በስሜታቸውና በመንፈሳቸው በሚገናኙበት የወሲብ ግንኙነት በፍቅር ተገናኝተዋል ማለት ነው ስለዚህ በፍቅር መገናኘት ማለት የወሲብ ግንኙነትን ከማድረግ ሰፋ ያለ ጠለቅም ያለ ነው ማለት ነው እንግዲህ ወደ እናንተ ልምጣና አሁን ጥያቄ ልጠይቃችሁ እንድታስቡ ላድርጋችሁ በመተው ሂደት ውስጥ እያለፋችሁ ነው አዎ እኔ በመተው ሂደት ውስጥ እያለፍኩ ነው የምትሉ እስኪ ለትዳራችሁ ስትሉ ለፍቅር ግንኙነታችሁ ለአንድነታችሁ ስትሉ በመተው ሂደት ውስጥ እያለፋችሁ የተዋችሁት ነገር ምንድን ነው የቀራችሁትስ ነገር ምንድን ነው የተዋችሁትን ያህል ነው መልካም ነገር በእጃችሁ ላይ የሚሆነው ያልተዋችሁትን ያህል ደግሞ ምንም ቦታ ስለሌለ መልካሙም ነገር እንደዚሁ ትንሽ ይሆናል ማለት ነው ሌላው ደግሞ የተዋችሁ በመተው ሂደት ውስጥ እያለፋችሁ ከሆነ የፍቅር ግንኙነታችሁ ምን ይመስላል ሚስት ባልሽን ሙሉ ቀን በልብሽ በፍቅር ስታስቢው ትውያለሽ ከሱ ጋር አሰብ ስታረጊው በፍቅር ነው የምትገናኘው ወይስ አሰብ ስታደርጊው ፍቅር በጎደለው ነገር በጥላቻ ወይም ደግሞ በቁጣ በንዴት ታስቢዋለሽ አንተስ ባል ብትሆን ሚስትህን በልብ ውስጥ ተሸክመሃት በፍቅር ትውላለህ ታስባታለህ ወይስ ሌላ የሚታሰቡ ብዙ ሴቶች በሀሳብ ውስጥ ይመጣሉ እና ሌላው ደግሞ ስትነጋገሩ በቤት ውስጥ ባለ ስትነጋገሩ አንዱ ሌላውን ለመተቸት ወይም ደግሞ አንዱ ከሌላው አፍ ቃል ነጥቆ የተሻለ ሐሳብ እንዳለው አድርጎ ሐሳቡን ለማፍረስ በተለያየ ሁኔታ ውስጥ መልካም ባልሆኑ ቃላቶች ውስጥ ትገናኛላችሁ ወይስ መልካም በሆነ ቃላቶች ትገናኛላችሁ በጣም ወሳኝ ነው በቃል የሚነገር ሐሳብ የሚስትን ህይወት ሊገነባ በፍቅሯ ላይ ፍቅር ሊጨምርላት የባልሽን ወኔ ሊሞላ በፍቅሩ ላይ ፍቅር ሊጨምርለት ወይም ደግሞ ሊያጎድልበት ይችላል እና በምን አይነት ሁኔታ ውስጥ ነው የቃል ልውውጣችሁ ምን ይመስላል አንዳንዶቻችሁ እንደውም ከቃል ልውውጥ ጋር መድረስ እንኳን ጉልበታችሁ አኩርፋችሁ ሊሆን ይችላል በቃ እኔ ዝም ብልስ ከዚህ ሁሉ
በቃ እሷ ሲናገሯት ሰላም አትመልስም እሱ ሲናገሩት መልስ አይሰጥም ስለዚህ እኔ ዝም ብልስ በሚል በዝምታ ውስጥ ተቀምጣችኋል ሌላው ቀድም እንዳልኩት ማለት ነው በፍቅር ዮሴፍ ግንኙነት ታደርጋላችሁ ፍቅራችሁን ለመግለጫ ነው ዮሴፍ ግንኙነታችሁን የምትጠቀሙት ወይስ የስሜትን ለማርከት ብቻ በቃ ፍቅር የሌለበት ወሲብ ፍቅር አልባ የወሲብ ግንኙነት ነው የምትፈጽሙት እነዚህ ነገሮች በግልም ቢሆን ጉልበት ከበዛላችሁና እግዚአብሔር ጉልበት ከሰጣችሁ ደግሞ አብራችሁም ቢሆን ቁጭ ብላችሁ ለመሆኑ ግንኙነታችን ምን ይመስላል ይሄንን ከመሰለ ታዲያ ያልተውናቸው ነገሮች ምን ምንድናቸው ልንተው የሚገባል ያላችሁ አብራችሁ ብትመካከሩ መልካም ይሆንላችኋል ማለት ነው የምትመተው ያለባችሁንም እንድትተው ትሆናላችሁ በተዋችሁ ቁጥር ደግሞ በፍቅር ትገናኛላችሁ ለዛሬ የተዘጋጀውን ትምህርት እዚህ ጋር ቆማለሁኝ የሚቀጥለው በአራተኛው ክፍል ላይ እስከምንገናኝ ሰላም ቆዩ